ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንኳን ወደ ቤት ዋስቲው በሰላም መጣችሁ። ዛሬ እንደዚህ በጣም ቆንጆ የሆነ ጋዝ ላይ ጥብስ ነው የምንጠብሰው። በጣም ትወዱታላችሁ። በጣም ነው የሚጣፍጠው። እንግዲህ ቆንጆ አድርገን ነው የምንሰራው። ለማታቁኝ እንግዲህ ቤተልሔም እባላለሁ። ከሀገር ቤት ነው የምሰራው እና የተለያየ ዘመናዊም እንዲሁም ደግሞ ባህላዊም ነገር የሆኑ ነገሮችን በቻናሌ ውስጥ ታገኛላችሁ። የተለያዩ ነገሮች ነው የምሰራው። ስለምታበረታቱኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ሁላችሁንም፣ አዲሶቹንም እንዲሁም ደግሞ ነባሩ ቤተሰቦቼ፣ በጣም ዩቲዩብ ቤተሰቦቼ በጣም ነው የማመሰግነው። ዛሬ እንደዚህ የሚጣፍጥ በጣም ቆንጆ ጋዝ ላይ ጥብስ እንጠብሳለን። ትወዱታላችሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ ያው ሰብስክራይብ፣ ላይክ እያደረጋችሁ እንግዲህ ቻናሌን ደግፉልኝ። ሌሎቻችሁም ደግሞ ድጋፋችሁ አይለይም። ዛሬ እንደዚህ በጣም ቆንጆ የሆነ ጥብስ ነው ዛሬ ይሄ የምንጠብሰው። በጣም ትወዱታላችሁ። ይኸው እንደዚህ ለማባያ ደግሞ ሚጥሚጣ እንደዚህ ላድርግበት ብዬ ነው። በጣም ይጣፍጣልና እንደዚህ አድርገን ደግሞ ዛሬ ቆንጆ ጥብስ እንጠብሳለን። አሁን ወደ ስራው እንለፍ። አሁን እዚህ ጋር ቆንጆ ቆንጆ ስጋዎች አሉኝ፣ እንደዚህ ቀይ ስጋ ማለት ነው። እሱን ጥሩ አድርገን ያው እንደ ክትፎ አንከትፈውም። ግን ትንሽ ደቀቅ ከኖርማሉ ጥብስ ትንሽ ደቀቅ ያለ አካተፍ ነው የምንከትፈው። ማለት እንደዚህ አድርገን እንደዚህ አነሳ አነሳ አድርገን እንደዚህ አነሳ አነስ ሲል ለጋዝ ላይ ጥብሳችን በጣም ቆንጆ ነው የሚሆነው። የሚከተፈውም እንደዛ ስለሆነ እንደዚህ እንደዚህ አድርገን እንከትፈዋለን ማለት ነው። ይኸው ቀይ ስጋ ቢሆን ደግሞ እንደዚህ ቆንጆ ነው የሚሆነው እና እንዲህ በቀይ ስጋ ይኸው እንደዚህ እያደረግን ይኸው እንደዚህ አድርገን እንከትፈዋለን። ሁሉንም ደግሞ ከትፌ እመለሳለሁ። ይኸው እንደዚህ አድርጌ ከትፌዋለሁ። አሁን ጥብሳችንን እንጠብሳለን ማለት ነው። አሁን እዚህ ጋር መጥበሻዬን ጥጃለሁ። በጣም ትንሽ እንደዚህ በጣም ትንሽ ለሰበካቶ ብቻ ትንሽ ዘይት አደርግበታለሁ እንጂ ደረቁን ነው መጥበስ ያለብኝ። መጀመሪያ ላይ እንደሱ ስለፈለግኩኝ ነው። እኔ አሁን የከተፍነውን ስጋ እሱ ላይ እናደርገዋለን። እሳቱን ከፍ አድርገን እንደዚህ በደንብ አድርገን ጠብሰዋለን። ይሄው እንደዚህ አሁን ትንሽ ውሃ ያው ውሃ መኖር አለበት፣ ግን ትንሽ ውሃውን እንደዚህ አድርጌ እቀንሰዋለሁ። በኋላ ላይ ግን እጨምረዋለሁ። የራሱ መረቅ ስለሆነ እዚህ ሳህን ላይ እንደዚህ እያደረኩ እቀንሰዋለሁ። የራሱ መረቅ ነው፣ ግን በጣም በስቶብኝ እንትን እንዳይል ተወሰነውን ቀንሼ እሱን ነው እየጨመርኩ የምጠብሰው።
ይሄው ይሄን ያህል ቀንሼለታለሁ። ያው መልሼ ግን እጨምረዋለሁ። ይሄው አሁን እየጨረሰልኝ ነው። አሁን እዚህ ጋር ቅቤ አለኝ። ቅቤ ትንሽ ጨምርበታለሁ፣ በኋላም እጨምራለሁ። ቀይ ስጋም ስለሆነ ቅባት ይፈልጋል። ትንሽ በቅቤው ጥብስ አደርገዋለሁ። አሁን እንደዚህ በቅቤው ጥብስ ካልልኝ በኋላ በደረቁ ጣዕም እንዲኖረው ነው በደረቁ እንደዚህ በቅባቱ የጠበስኩት። አሁን የቀነስነውን ውሃ እንደገና ጨምረዋለሁ ማለት ነው። አሁን እዚህ ጋር አንድ ተለቅ ያለ ራስ በሽሪምሪ የከተፍኩት ቀይ ሽንኩርት አለ፣ እሱን ጨምሬያለሁ። እዚህ ጋር አሁን ነጭ ሽንኩርትና ዝንጅብል አንድ ላይ የተላመ አለኝ፣ እሱን ጨምራለሁ። አሁን ኮረሪማ እዚህ ጋር አንድ ማንኪያ፣ በትንሿ ማንኪያ ማለት ነው። አሁን እዚህ ጋር ትንሽ ጨው ጨምራለሁ፣ የሚበቃኝን ያክል አንድ የሻይ ማንኪያ ቢሆን ነው። እንዲሁም ደግሞ እዚህ ጋር የተወሰነ ቁንዶ በርበሬ ያለኝ ግማሽ የሻይ ማንኪያ ጨምርበታለሁ። እዚህ ጋር አሁን የስጋ መጥበሻ የተፈጨዋለኝ የሮዝመሪን ቅጠር ማለት ነው። ይኸው እንደዚህ ቆንጆ ሆኖልኛል። አሁን የሮዝመሪን ፍሬሹን ደግሞ ትንሽ ጨምርበታለሁ። እንዲሁም ደግሞ ቅቤ ቅድም አነስ ያለ ስለጨመርኩኝ መጨረሻ ላይም ሲጨመር ደግሞ በጣም ያሰማል። እንደገና ደግሞ እዚህ ጋር ደግሞ ተወሰነ ቃሪያ አለኝ፣ ግን በዛ ሚል ቃሪያ ነው። ቃሪያው በዛ ቢል ደስ ይላል። በኋላ ላይ ደግሞ በሚጥሚጣ መብላት እንችላለን። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ አሁን ጠብሳችሁ ብትበሉ እውነት በጣም ቆንጆ ነው። ያው ዘይት ምንም ያህል እኔ አልከተትኩም፣ አንድ ሻይ ማንኪያ ብትሆን ነው እንጂ አልከተትኩበትም። ይኸው እንደዚህ አድርጌ ቆንጆ አድርጌ ጠብሸዋለሁ። አሁን ደግሞ በቃ ላይ አድርገን ደግሞ እናቀርበዋለን። ይኸው ተመልካቾቼ የዛሬው ጥብሳችን እንደዚህ በአማረ ሁኔታ ቆንጆ ሆኖ ቀርቧል። በጣም ነው የሚጣፍጠው። እኔ እንደውም እየቀመስኩ ነው የሰራሁት እና በጣም ይጣፍጣል። እና እንደዚህ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ ተመገቡ እላለሁ። በጣም ቆንጆ ጥብስ ነው። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት ሁሌ ደግሞ ድጋፋችሁም ከጎኔ ስለሆነ ስለምታበረታቱኝ በጣም ነው የማመሰግነው። አሁን ይሄን ጥብስ እንግዲህ እንደዚህ ሰርታችሁ ተጋበዙልኝ እላለሁ። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሆኖልኝ ቻው።